ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን የምሽቱን የወቅታዊ የዜና ክፍለ ጊዜ ይዤላችሁ ቀርባለሁ። በመጀመሪያ ደረጃ አበይት ዜናዎች። በሽብር ፈጠራ ድርጊት የተሰማራ ሰው ለዚህ ተግባሩ የገንዘብ ድጎማ የሚያገኝ ሽብርተኛ የእስራኤል ዜጋ የሆነ ዜግነቱን ያጣል የሚል ረቂቅ ሕግ ዛሬ በክነሴት በመላእተ ጉባኤው ጸደቀ። የእስራኤል ፕሬዝዳንት ኢስሐቅ ሄርጾግ በአወዛጋቢው የሕግ መሻሻያ ሰነድ ላይ ስምምነት ለመድረስ ከተቀናቃኝ ፓርቲ አባላትና ከመንግስት አካላት ጋር በውስጣዊ ውይይት እየተወያዩ እንደሆነ ተገለጸ። በዚህ ምክንያት ከፍተኛው ፍርድ ቤት በሚኒስተር ሹመት ላይ ጣልቃ እንዳይገባ መሰረታዊ ሕግን ማስተካከል እና ከፍተኛው ፍርድ ቤት የሚሰረዛቸውን ሕግጋት ለመቋቋም የሚያስችል ሕጎች የሚለው ለሚቀጥለው ሳምንት መዘዋወሩ ታውቋል። የከተማ ወንበዴዎች መገዳደል እንደቀጠለ ነው። በሉድ ከተማ አንድ መኪና በመፈንዳት አንድ ሰው መገደሉን ፖሊስ ዘግቧል። ይህ በዚህ እንዳለ በቤርሸባ ከተማ በሶሮካ ሆስፒታል በሁለት የአረብ ቤተሰቦች መካከል ከፍተኛ ግጭት ተፈጥሮ 3 ሰዎች መቁሰላቸውና 6 በግጭቱ ተሳታፊ የነበሩ ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸው ተጠቅሷል። በእነዚህ ጉዳዮች ለመወያየት ፋሲን በዙም ይገኛል። ጤና ይስጥልኝ ፋሲን። ጤና ይስጥልኝ ጋቢ። እንግዲህ ፋሲን እሲ አንተና እኔ የምንወያየው ይህን ህግን የህግ ማሻሻያውን በተመለከተ በተለይ በዛሬው ዕለት ከዲቃዎች በፊት የተቀናቃኝ ፓርቲዎች ሊቀመንበር ያኢር ላፒድ በመላእተ ጉባኤው ቀርበው ይሄ ስምምነት ላይ ለመድረስ ቢያንስ 60 ለ60 ቀናት ይሄ የህግ ማሻሻያው ወይም ደግሞ ድንገጋው መገፋት አለበት የሚል መዘዋወር ወይም ደግሞ መዘግየት አለበት የሚል ሐሳብ አቀርበዋል። መንግስት ይህን እየተቃወመው ነው። እንዴት ስምምነት ላይ ሊደርሱ ይችላሉ? መንግስት ተቃወመ ማለት ሳይሆን መንግስት አልተቀበለው ማለት ይሻላል። አዎ፣ መንግስት አልተቀበለው ማስተካከል። አዎ አዎ፣ አልተቀበለው ማለት ይሻላል። ምክንያቱም አሁን እሳቸው ከፕሬዚደንት ኢስሐቅ ሄርጾግ ጋር ተነጋግረው የሰጡት መግለጫ ይህንን ነገር ለማራዘም ማለትም ይህን ነገር ከተግባር ላይ ለመዋል ማለትም አስተራቂ ሀሳብ ለመፈለግ ግዴታ ድንገጋው በክኔሰት ሂደቱ መቆም አለበት የሚል አመለካከት ነው የሰነዘሩት። ለ60 ቀን ያሉት እንግዲህ ፕሬዚደንቱ በሰጡትን መግለጫ ታስታውሳለህ። ውይይቱ እንዲሳካ ያቀረብኩት የተለያዩ ሀሳቦች አሉ፣ እነዛ ሀሳቦች ተግባር ላይ እንዲሁም ከተፈለገ የግዴታ ድንገጋው መቆም አለበት የሚል አመለካከት ነበር ፕሬዚደንቱ ራሳቸው የተናገሩ። ይህ በዚህ እንዳለ እንደምንመለከተው ከሆነ ድንገጋውን በመጠኑ ለዘብ ለማድረግ ጥረቶች እየተደረጉ ነው። የአንድ ሳምንት ለዘብ የማድረጊያ ጊዜ የተሰጠ መስሎ ነው የሚታየው። ድንገጋውን ለአንድ ሳምንት ያዘገዩት መስሎ ነው የሚታየው። ነገር ግን ይህ አመለካከትና አስተሳሰብ በተቃዋሚ ፓርቲዎች ዘንድ ተቀባይነት ያገኘ መስሎ አይታይም። ስለዚህም እንዴት አይነት መንገድ በመሀል ገብቶ የማስተራቁ ተግባር ይሳካል ወይም አይሳካም የሚለው ግራ ያጋባ መስሎ ይታያል። ያም ሆነ ይህ አሁንም ደግሜ የምለው እንደ አመለካከት መጨረሻ ላይ አስታራቂ ሀሳብ ላይ ይደርሳሉ እንጂ ተፋጠው በዚህ አይነት ሁኔታ አንዱ አንዱን ተጭኖ ውሳኔ ለመድረስ የሚቻል መስሎ አይታይም። እንዲያው ፋሲን፣ ከዚህ ላይ እንዲያውም ተብሎ የነበረው በተለይ ፕሬዚደንት ኢስሐቅ ሄርጾግ ጠቅሰውት የነበረ 45 ቀን ያስፈልጋል ነው ነው ሁለት ወር ማለት ነው። አዎ፣ ከዚህ ላይ ደግሞ አሁን የተቀናቃኝ ፓርቲዎች ደግሞ እንደገና 15 ቀን ጨምረው እንዲያውም 60 ቀን መሆን አለበት ይላሉ። የሊኩድ ፓርቲ 45ቱን ቀን አልተቀበለውም። ጥምሩ መንግስት 45ቱን ቀን አልተቀበሉትም። ለአንድ ቀን ቢሆንም ማዘግየት የለብንም የሚል ከዚህ በፊት ያቀረቡት አቋም ነበር። ለውጣ በጣም ካልኩ ብለው ይሆናል እንጂ ዳቢ የተቀናቃኝ ፓርቲዎች ሊቀመንበር ሀሳብ የሰነዘሩት ለውጣ በጣም የጋራ ስምምነት ላይ መድረስ እንደሚችሉ ዛሬ ለምሳሌ ምልክት አሳይተዋል። አንተ በዜና ላይ ተናግረሃል። በትክክል ሽብር ፈጣሪዎችን በማስመልከት ከፍስቴ ብራዝበዝ አስተዳደር እንደሚሰጣቸው ገንዘብ ማስመልከት የደረሱበት ውሳኔ አለ። በአንድ ላይ ሆኖ 91 92
ዘጠኝ ስምንት አረብ ፓርቲ አባላት ተቃውሞ በምንም አይነት ኪል አለማቋረጥና በማያወላውል ሁኔታ ህጎችን አጽድቀዋል። ስለዚህ እነዚህ ሁለት ወገኖች የተለያዩ ወገኖች ወንድማማቾች ናቸው። ስለዚህ ስምምነት ላይ መድረስ የሚያግዳቸው ነገር ይኖራል የሚል አመለካከት ይህም ምሳሌ ሆኖ ሊታይ ይችላል። ስለዚህም ፕሬዚደንቱ እንደሚሉት ከሆነ የጀመሩትን የማስታረቅ ሀሳብ በባህሉን የመሸምገል ሀሳብ ወደኋላ እንደማይሉና እንደማያቋርጡ እየተናገሩ ነው። ያም ሆነ ብዙዎች እንደሚሉት አሁንም ደግሞ ደጋግሞ የምናገረው ጋቢ ስምምነት አስታራቂ ሀሳብ ላይ መደረሱ አይቀርም። እንግዲህ ፋሲል፣ አንተ እንደምትለው ከሆነ ተስፋ እንዳለ ነው እንግዲህ እኛ የምንረዳው። በዚህ ላይ በተለይ የቀኝ ክንፍ አክራሪ የሆኑትኝ እንደነ ስሞትሪች እና እንደነ ኢታማር ቤንግቪር እነሱ ይህን ጉዳይ ወደ ስምምነት ለመድረስ እነሱ እንቅፋት ሊሆኑ አይችሉም ወይስ እነሱም በዚህ ላይ ተሳታፊ? ሌላው ትልቁ ችግር ምንድን ነው ፋሲን? ጠቅላይ ሚኒስትር ቢንያሚን ኔታንያሁ በዚህ ጉዳይ ላይ ምንም አይነት አስተያየት እንዳይሰነዝሩ ተአግደዋል። ስለዚህ ማን ነው ስምምነት ላይ የሚደርሰው ነው? ይህንን ኃላፊነት ተቀብለው ይህን ኃላፊነት ለመተግበር የሚጥሩት እና ከተግባር ላይ ለመዋል የሚጥሩት ሁለት ግለሰቦች ናቸው። አንደኛው የህግና ፍትህ ሚኒስትሩ ያሪቭ ሌቪን፣ ሁለተኛው ደግሞ በክኔሴት የህግና ፍትህ ኮሚቴ ሊቀመንበር ሲምሃ ሮትማን። ሲምሃ ሮትማን ከጽዮን ወታደረት ከስፖርቶች ፓርቲ ነው የመጡት። ትናንት ከትላንትና ወዲያ ለዘብተኛ አቋም ይዘው ነው የሚናገሩት። ሁሉም በአክራሪዎች ዘንድ አንዳንዶቹ አጠበቁት እንጂ ለምሳሌ ሁሉ ነገር እቀበላለሁ ባይሉም የመሐሪ አምላክቲ መሪ ቤኒ ጋንዝ፣ ሌሎችም ከመሐሪ አምላክቲ ፓርቲ ሌሎችም አስተራቂ ሀሳብ ነው የሚፈልጉት። የአይር ላፒድ እና የሰራተኛው ፓርቲ ሊቀመንበር ሜራብ ሚካኤል ይህን ያህልም ሀይል የሌለው ፓርቲ አራት መቀመጫ ብቻ ያለው ፓርቲ ነው እንጂ ድንፋታ የሚያሰሙት። በአጠቃላይ ሁኔታ አስተራቂ ሀሳብ ላይ መድረሳቸው አይቀርም። ምሳሌ ሆኖ እኮ አልኩ። ዛሬ ስምምነት ላይ ደርሰው በጋራ አንድ ህግ አስተላልፈዋል። አማራጭ አላቸው፣ አማራጭ የላቸው። ይኸው እንግዲህ ፋሲን፣ ምናልባት እንግዲህ በቀኝ ክንፍ በኩልም አንዳንድ አክራሪዎች አይጠፉም። በተለይ የሊኩድ አባል የሆኑት ታሊ ጎትሊቭ የሚባሉት በዛሬው ዕለት ለምሳሌ እንዲያውም ሁለት ከህጉ ውስጥ አንቀጽ የሆኑትኝ እነሱ በዛሬው ዕለት ድምፅ ሊሰጥባቸው ተብሎ ከዚህ በፊት ታስቦ ነበረ። ግን እነሱ ለሚቀጥለው ሳምንት እንደተዘዋወረ በሚገለጽበት ጊዜ በከፍተኛ ደረጃ ይህን ጉዳይ ነቅፈውታል። እሱማ ያለ ነገር ነው። አክራሪዎች መንቀፋቸው እኮ ማይቀር ነው። እንዳልኩ በዛ በኩል ብትሄድ የአየር ላፒድን ከዛም ከስከ አየር ላፒድ የቀረረም የሰራተኛው ፓርቲን ሊቀመንበር መውሰድ ትችላለህ። ከዚህ ደግሞ ስትመጣ ደግሞ ታሊ ጎትሊብን የመሳሰሉ ሌሎችም አሉ። በአንድ በኩል ለድርድሩ ያመቻል። ታሊ ጎትሊብ እንደዚህ ማቅረራቸው እንግዲህ አባላት ላይደግፉም ይችላሉ እና አስታራቂው ሀሳብ በተቻለ መጠን የባንኩት መንገድ መሄድ አለበት የሚል አመለካከት በህግና ፍትህ ሚኒስትሩ እና በክነስ የህግና ፍትህ ኮሚቴ ሊቀመንበር እንዲነሳ ምክንያት ይሆናል። እሺ ፋሲን፣ እንግዲህ ለሰጠህን ማብራሪያ ከልብ አመሰግናለሁ። ወደ ሌሎች ዜና አልፋለሁ። ኢታማር ቤንግቪር ሙሉ ለሙሉ የቀኝ መንግስት የመሰረትን መስሎን ነበር፣ ነገር ግን አሁን እንደምናየው ከሆነ ይሄ እየሆነ አይታይም የሚል ሀሳባቸውንም በዚህ ላይ ሰንዝረዋል። ወደ ውጭ ሀገር ዜና በምናልፍበት ጊዜ በፓናማ ስራ ፈላጊዎች ያሳፈረ አውቶቡስ ተገልብጦ 33 ሰዎች መሰዋታቸው ተዘግቧል። የተባበሩት መንግስታት ድርጅት አንቶኒዮ ጉቴሬስ ለሱሪያ ከ300 ሚሊዮን ዶላር በላይ እርዳታ ያስፈልጋል የሚል ሀሳብ አቅርበዋል። በኢየሩሳሌም ከተማ በተከሰተ የእሳት አደጋ አንድ በአካባቢው የሚገኝ ሆስፒታል ታካሚዎች ከሆስፒታሉ እንዲነሱ ተደርጓል የሚሉት ናቸው። ስንመለስ የዜና ትንተና ዶክተር አብርሃም ይጠብቀናል። ዶክተር አብርሃም ንጉሴ እሱን ከእሱ ጋር ቆይታ እናደርጋለን። የኢትዮጵያ ጉዳይንም የተባበሩት መንግስታት የመሪዎች ጉባኤ በእነሱ ላይ እንወያያለን። ማስታወቂያ
ከማስታወቂያ ተመልሰናል። አሁን የዜና ትንተናዎች የዜና ትንተና ሰዓት ነው። ዶክተር አብርሃም ንጉሴ በዙም ይጠባበቀናል። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ አቶ ጋቢ፣ እንዲሁም ተመልካቾቻችን አድማጮቻችን። እንግዲህ በዛሬው ዕለት የምንወያየው መንግስት ከተቋቋመ እንግዲህ ወደ 2 ወር እየተቃረበ ነው። በዚህ ላይ ግን አንዳንድ አለመግባባቶች ያሉ መስለው ይታያሉ። በተለይ ህገ ወይም ህጋዊ ያልሆኑ ሰፈሮችን በማንሳት እንዲሁም ደግሞ ሽብር ፈጠራ ድርጊትን በተመለከተ ትንሽ አለመግባባቶች አሉ። እንዴት ነው የሚታየው ይህ ጉዳይ? አዎ እንግዲህ ይሄ ጥምር መንግስት ሲቋቋም እርግጥ ሁሉም የቀኝ ርዕዮተ ዓለም የሚከተሉ ቢሆንም እንደሚ ፍላጋዎች ይለያያሉ። ለምሳሌ ልኩድ የሚከተለው ርዕዮተ ዓለም እና ስሞትሪች እና ቤንጊቪር የሚከተሉት ርዕዮተ ዓለም አንድ አይደለም። በእነሱ መካከል እንኳ ልዩነት አለ። ልኩድ በቤንግቪር እና በስሞትሪች መካከል ማለት ነው። በእነሱ መካከል የሆነ ልዩነት እንዳለ ግልጽ ነው። ሆኖም ግን ዋናው መንግስቱ የተቋቋመ በልኩድ የበላይነት ስለሆነ መሪነት ስለሆነ ጠቅላይ ሚኒስትሩ ከልኩድ ስለሆኑ የልኩድ ርዕዮተ ዓለም ደግሞ የህግን የበላይነት የሚያከብር የአገር አቀፍንም ሆነ የዓለም አቀፍን ህግ የሚያከብር በመሆኑና ሚዛናዊና ማዕከላዊ የሆነ ርዕዮተ ዓለም ስለሆነ ግዴታ እስራኤል እንደ መንግስት በአየር ላይ ሰፋ የምትኖር ሳትሆን ከሌሎችም አገሮች ጋራ በአንድነት በዓለም አቀፉንም ህግ በመጠበቅ በኩል የውስጧን ብሔራዊ ህጓንም በመጠበቅ በኩል እስራኤል ምንጊዜም ቢሆን ይህን የመሰለ አቋም ነው ያለ። ይህንም ደግሞ የጠቅላይ ሚኒስትሩ እና የፓርቲያቸው አላማ ነው። አሁን እነ ስሞትሪች እና እነ ቤንግቪር ህገወጥ የተሰሩ ቤቶችን፣ ህገወጥ የተተከሉ ዛፎችን፣ የዓለም አቀፍ ህግ የሚቃረናቸውና የብሔራዊ ህግ የሚቃረናቸውን መከላከያ ኃይሉ የማፍረስ የማስወገድ ሙሉ ስልጣን አለው። በዚህ ሂደት ላይ መከላከያ ሚኒስትሩ ጠቅላይ ፍርድ ቤት የወሰነውን ውሳኔ ተግባራዊ ማድረግ ግዴታቸው ነው። አሁን በዛሬው ዕለት የተካሄደው በሺሎ አጠገብ በጋጽ ወይም ጠቅላይ ፍርድ ቤት የወሰነው ጉዳይ ነው። ስለዚህ ይህንን ሁኔታ ተግባራዊ ማድረግ ደግሞ ኃላፊነቱ የመከላከያ ኃይል ነው። እዚህ ላይ እኮ ዶክተር አብርሃም አሁን ትልቁ ምናልባት ወደ ክርክር የወሰደው በመከላከያ ሚኒስቴር ጽህፈት ቤት ውስጥ እንደገና በጣሊያን ስሞትሪችም ሚኒስቴር ነው እኔ በዚህ ጉዳይ ወስናለሁ የሚል አቋም አለ። በዛሬው ዕለት ለምሳሌ በጣሊያን ስሞትሪች ያሉት ምንድን ነው? መከላከያ ሚኒስቴር ዮአብ ጋላንት የተሰማማ ነው የደረስንበት ስምምነት ማይመቸው ከሆነ ስራውን መልቀቅ ይችላል አሉ። እንግዲህ ስሞትሪች የፈለገውን መናገር ይችላል። እሱ ስላለ ጋላንት ቁልፉን አስረክቦ አይሄድም። ግን እያንዳንዱ ሰው ከሆዱ የተሰማውን ይናገራል። ምንም አይደል፣ የዲሞክራሲ ሀገር ነው። በመሰረቱ ግን ከሙያ ላይ በመዋሉ ሁኔታ ነው። መከላከያ ኃይል የመከላከያ ሚኒስትሩ ህግን የማስከበርና የማስፈጸም ግዴታ አለበት። ህገ ወጥ ነው ብሎ የወሰነ ጠቅላይ ፍርድ ቤት ነው። የጠቅላይ ፍርድ ቤትን ትዕዛዝ ደግሞ አስፈጻሚ የሆነው በይሁዳና በሸምሮን የመከላከያ ሚኒስትሩ ነው። ስለዚህ ምንም እንኳ ስሞትሪች ከገንዘብ ሚኒስትር ተጨማሪነት በመከላከያ ሚኒስትር ውስጥ የሚኒስትርነት ኃላፊነት ቢኖራቸውም የበላይነት ያለው ዋናው ሙሉ የመከላከያ ሚኒስትር የሆነው ጋላንት ነው። አሁን እርግጥ ኮአሊሽኑ በሚቋቋምበት ጊዜ አስቸጋሪ ሁኔታ ተፈጥሮ እንደነበረ ሁላችንም እናስታውሰው ነው። በቤን ግቪርና በስሞትሪች ሁኔታ አክራሪ አቋማቸውን ተግባራዊ ለማድረግ
ብዙ በጠቅላይ ሚኒስተሩ ላይ ተጽዕኖ እንዳደረጉ ግልጽ ነው። ይሄ ሂደት ገና ብዙ ሲያወዛግብ የሚቆይ ሁኔታ ነው። ጠቅላይ ሚኒስተሩም መጨረሻ ላይ ነገሩ እንዲቆም ትዕዛዝ የሰጡበት ምክንያት ጥምር መንግስታቸው ከአደጋ ላይ እንዲያወድቅ በማለት ነው። ያም ሆነ ይህ ግን ምንጊዜም ቢሆን ከህግ በላይ የሆኑ ነገሮች ከህግ በላይ የሚሆን የለም። ጠቅላይ ሚኒስትርም ከህግ በላይ መሆን አይችልም። መከላከያ ሚኒስትርም ከህግ በላይ መሆን አይችልም። ሌሎችም ሚኒስትሮች ግቤን ግብርም ሆነ ስሞትሪች ከህግ በላይ መሆን አይችሉም። አገሪቱ በህግ የምትተዳደር ሲሆን የዓለም አቀፍ ህግንም ደግሞ ታከብራለች። አሁን ለምሳሌ ባለፈው በዚህ ሳምንት ውስጥ ወደ 9400 ምናምን ቤቶች በይሁዳና በሸምሮ ቀበሌ እንዲገነቡ የሚል በሚኒስትሮች ምክር ቤት ውሳኔ ቢደረስም ይሄ ሁኔታ ዓለምን በማናጋት ላይ ነው ያለ። በተለይ የእስራኤል ወዳጆች የሆኑትን የአሜሪካን፣ የፈረንሳይ፣ የአውሮፓ ሀገሮችን አሁን እንግዲህ በእንደዚህ ያለ ሁኔታ ላይ በማስተዋል እና በጥበብ መሄድ ያስፈልጋል እንጂ ብቻችን እስራኤል ብቻዋን ደሴት ሆና መኖር አትችልም። ምንም እንኳ በጠላቶች የተከበበች ሀገር ብትሆንም ወዳጅ ሀገሮችን አሜሪካና አውሮፓ የእስራኤል ደጋፊ የሆኑበት ምክንያት እስራኤል ዲሞክራሲና የህግ የበላይነትን ስለምታከብር ነው። ይህ ሁኔታ ከሌለ ግን እስራኤል ወዳጆቿን ታጣለች፣ ለጠላቶቿም ትጋለጣለች። ለዚህ ነው እንግዲህ ያለው ማዕከላዊና ሚዛናዊ የሆነ የአስተዳደር ስልት የሚያስፈልገው ለዚህ ላይ ነው። የሀገርን ደህንነት፣ የሀገርን ምጣኔ ሀብት፣ የሀገርን ጂኦ ፖለቲካ ወይም የአካባቢን ፖለቲካ በመገንዘብ ነው። እንግዲህ ዶክተር አብርሃም፣ ሌላው አወዛጋቢ ሆኖ ያለው በተለይ ይህ አዲስ መንግስት ከተቋቋመ በኋላም ከዚያም በፊት የነበረው የቀጠለው ማለት ነው የሽብር ፈጠራ ድርጊት ነው። አሁን በተለይ ኢታማር ቤንግቪር ከዚህ በፊት አንድ ሮኬት ከተተኮሰ 50 ሮኬት እንተኩሳለን የሚል አባባል አስተላልፎ ነበር። አሁን ግን ባለፈው ከጋዛም ተተኩሶ ምላሽ አልተሰጠም እየተባለ ነው። የሽብር ፈጠራ ድርጊት በተለይ በኢየሩሳሌምም የተለያዩ ሰዎችም በዚህ ላይ ህይወታቸው እንዲሰዋ ሆኗል። በዚህ ላይ እሱ ምናልባት እንደፈለገው ለህዝቡ ቃል እንደገባው ስላልሆነለት አሁን በዚህ ላይም ደግሞ ከፍተኛ ትችት እያስተላለፈ ነው። አንድ ነገር አስታወሰኝ የእሱ አባባል። ሊበርማን መከላከያ ሚኒስትር ሳይሆኑ የሐማስን መሪ በ48 ሰዓት አጠፋዋለሁ ብለው ነበር። ኢስማኤል ሃኒያ መከላከያ ሚኒስትር ሲሆኑ ግን ሙዚቃው ተቀየረ። ቤንግቪር ድምፅ ለማግኘት የፖለቲካ ሸቀጥ ለማድረግ ድምፅ ለማግኘት ብዙ ነገሮችን ለህዝቡ ዋሽቷል፣ ተናግሯል። ያንና በተግባር ላይ አንተ በስልጣን ላይ ስትሆን የህግን የበላይነት ስታስከብር አንድ አይነት አይደሉም። ስለዚህ ምናልባት እንደማይሆን ራሱም እኮ ያውቀዋል፣ እንደማያደርገው ራሱ ያውቀዋል። ነገር ግን የህዝብ ድምፅ ለማግኘት ሲባል የፈለገውን ይናገራል። ህግ ግን ልጓም ነው። ልጓም ስለሆነ ማንኛውንም ፖለቲከኛ እንደ ልጓም ገትቶ የሚይዘው ህግ ነው። ስለዚህ የሀገሪቱ ህግ ሊፈቅድለት አይችልም። የሀገሪቱ የደህንነት ሁኔታ ሊፈቅድለት አይችልም። ሀገሪቱ አንድ ነገር ለማድረግ በምትወስንበት ጊዜ ብዙ አማዛይ ነጥቦችን በማመዛዘን ነው። ለምሳሌ ባለፈው ቀን በአዛ በኩል ሮኬት ተተኮሰ። እስራኤል አጣፋ አልመለሰችም። ያልመለሰችበት ምክንያት ጠቅላይ ሚኒስትሩም ሆነ ሌሎች የወሰዱት ሚዛናዊ የሆነ መንገድ አለ። ምናልባት አንዳንዶች ደግሞ የአየር ጠባይ ሁኔታ አግዶነ ነው ያሉም አሉ። አይመስለኝም። ይሄ እንኳ እስራኤል ሽፋን ነው ማለት ነው። ይሄ ሽፋን ሊሆን ይችላል ለአጋሮቻቸው ወይም ደግሞ ለጥምር መንግስት እንደነ ቤንግቪር ላሉ ለማረጋጊያ የሚሰጥ ከረሚላ ሊሆን ይችላል እንጂ
ዛሬ እስራኤል ባላት የቴክኖሎጂ ችለት ምንም የሆነ የአየር መዛባት ወይም የአየር መበላሸት ምንም ሊያግዳት አይችልም። ከአሁን በፊትም አልነበረም፣ አሁንም የለም፣ ለወደፊትም አይኖረም። ነገር ግን ሌላ ምክንያቶች አሉ። የሀገሪቱን ደህንነት በተመለከተ የጎረቤት ሀገሮችን እንደነ ግብፅ፣ እንደነ ዮርዳኖስ፣ እንደነ ሳውዲ አረቢያ፣ እንደነ ተባበሩት አረብ መንግስታት፣ እንደ አሜሪካ፣ እንደ አውሮፓ ያሉትን ምን ያስከትላል ይሄ ነገር በማለት በማመዛዘን የቀረ ጉዳይ ነው እንጂ እንዲሁ ዝም ብሎ የዚህ የቴክኖሎጂ ጉዳይ የሚባለው ነገር ሊኖር አይችልም። እሺ፣ እንግዲህ እውነትም በእውነት በእስራኤል ያለው የመሳሪያ የጥራትና የአቅም ብቃትም ይህን ዶክተር አብርሃም አንተ ያልከውነን የሚያስረዳ ነው። አሁን ከአገራችን ወጣ ብለን ደግሞ ወደ ኢትዮጵያ እና ወደ አፍሪካ እንሂድ። በተለይ በዛሬው ዕለት የአፍሪካ የመሪዎች ጉባኤ እየተካሄደ ይገኛል በአዲስ አበባ። በመጀመሪያ እስኪ እንደው ይህ የአፍሪካ ህብረት የሚባለው ይዘቱ ምንድን ነው? አፍሪካ እንደሚታወቀው ሁሉ አንድ ትልቅ አህጉር ነው። ከ55 ከ54 ያላነሱ መንግስታት የሚኖርባት አህጉር ነው አፍሪካ። በብዙ ሚሊዮን የሚቆጠሩ ሰዎች የሚኖሩባት ናት። ለዚህ አንድ የሆነ የአፍሪካ አንድነት ድርጅት ተቋቁሟል። ይህ የአንድነት ድርጅት የተቋቋመው የአፍሪካን አገሮች በጋራ የእርስ በርስ ጦርነት በሚሆንበት ጊዜ በጋራ ለማስተባበር ልክ ዩናይትድ ኔሽን የተባበሩት መንግስታት በዓለም አቀፍ ደረጃ የሰላምን ሂደት እንደሚያስከብረው ሁሉ የአፍሪካ አንድነት ድርጅት ደግሞ በአፍሪካ አህጉር ውስጥ የሚደረገውን የጦርነትም ሆነ የተለያዩ ሁኔታዎችን የሚያስከብር ድርጅት ነው። ይህ የተቋቋመው ያው በኃይለ ሥላሴ ዘመነ መንግስት ነው። የመጀመሪያው ጠቅላይ ሚኒስትርም የነበሩ እሳቸው ናቸው። ኋላም የጋና ፕሬዚዳንት ሆኖ ነበር። በዚህ አይነት ሁኔታ የቆየ ነው። በአሁን ዛሬ የተከፈተው የምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በንግግሩ ላይ መክፈቻ ንግግር አድርገዋል። ይሄም በንግግራቸው ላይ የአፍሪካ ሀገሮች ከኢትዮጵያ ጎን በመሰለፋቸው በተለይ ኢትዮጵያ አሁን ያለፈችው አሁንም ቢሆን ያለችበትን ሁኔታ ላይ ከህወሓት ጋር የነበረውንም ጦርነት በማንሳት ከግብፅ ጋር ከግሪክ ከሱዳንም ጋር ያለው የደንበር ግጭት ከግብፅ ጋርም ያለው ግድቡን በተመለከተ ያለው ንትርክ እነዚህን ሁሉ በተመለከተ የአፍሪካ አንድነት ድርጅት ከኢትዮጵያ ጎን በመሆን ትክክለኛውና ፍትህ የሆነው መንገድ መፍትሄ እንዲገኝና ያለ ደም መፋሰስ ሰላማዊ በሆነ መንገድ ችግሩ እንዲፈታ የአፍሪካ አንድነት ድርጅት አስተዋጽኦ አድርገዋል። ባለፈው በህወሓትና በፌዴራል መንግስት መካከል ሳውዝ አሜሪካ ላይ ወይም ደቡብ አፍሪካ ላይ ተገናኝተው የሰላሙን ድርድርና ሰላሙን ማድረጋቸው ይሄም የቀድሞው የአፍሪካ አንድነት ድርጅት ፕሬዚዳንት የናይጄሪያው ፕሬዚዳንት የነበሩት እና የኬንያው ፕሬዚዳንት የነበሩት እነዚህ ናቸው በአፍሪካ አንድነት ድርጅት ስም። ስለዚህ እሳቸው ያመሰገኑት እንግዲህ ይሄን በመሰለ ሁኔታ ነው። በሌላ አንጻር ደግሞ የዩናይትድ ኔሽን ወይም የተባበሩ መንግስታት ጣልቃ ገብነትንም አውግዘዋል በዚያ ንግግራቸው ላይ። ምክንያቱም የሰብአዊነት ኮሚቴ በዩናይትድ ኔሽን እና በአሜሪካ የሚባለው ነገር ትክክል እንዳልሆነና የማይቀበሉት መሆኑን ነው። በሌላም በኩል ደግሞ የአፍሪካ ግን አፍሪካውያን ለአፍሪካ የአፍሪካንን ደህንነት ለመጠበቅ የአፍሪካ ድርጅት የራሱ የሆነ የስራ ሂደት ስላለው በዚያ ነው መዳኘት ያለብን እንጂ አውሮፓና አሜሪካ ሊዳኙን አይገባም የሚል ነው። በዚህ አማርኛ ባይናገሩም በንግግራቸው ላይ ውስጡን ያዘለው ይሄን ይመስላል።
እንግዲህ ዶክተር አብርሃም በእውነት አሁንም የምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም እንዳሉትኝ የአፍሪካን ጉዳይ በአፍሪካ መፈታት አለበት፣ የአፍሪካ ችግር በአፍሪካ መፈታት አለበት የሚል መሪ ቃል መያዝም ይገባል የሚል ንግግርም አሰምተው ነበረ እና ይሄ በእውነትም ምዕራባውያን ጣልቃ ሳይገቡ አፍሪካውያን የራሳቸውን ችግር በራሳቸው የመፍታት አቅም ፍላጎት አላቸው። በትክክል ስንመለከተው በኢኮኖሚው አንጻር ይሄን እንደሆን አፍሪካ የአውሮፓና የአሜሪካ የሌሎች ዓለማት ትብብር ካልሆነ አፍሪካ ብቻዋንን። ተመልካቾቻችን ዶክተር አብርሃም ምናልባት የቴክኒክ ችግር ሳይሆን አይቀርም እሳቸው እንግዲህ እንደተመለሱ ወደዚህ ለማወያየት ወይም ደግሞ ውይይቱን ለማደስ እንሞክራለን። እንግዲህ ዶክተር አብርሃም ቀጥለው በንግግራቸው ያሉት ምንድን ነው? አፍሪካ በችግራቸውንም በራሳቸው መፍታት ይችላሉ የሚለውን ሁኔታ ነው እንግዲህ ያስቀመጡት። በእርግጥ አፍሪካ በኢኮኖሚና በተለያዩ ችግር ውስጥ ይከብዳቸዋል፣ አፍሪካ ማለት ነው። የአፍሪካ አገሮች በተለይ ምጣኔ ሀብት በተመለከተ እነሱ ሊከብዳቸው ይችላል። በሌላው ግን የራሳቸውን ችግር ተወያይተው ችግራቸውን ለመፍታት የሚያስችላቸው አቅም አላቸው። አገራት በሙሉ በአንድ ላይ ከ50 በላይ የሚሆኑ አገራት በአፍሪካ ውስጥ ያሉ እነሱ በአንድ ላይ በመተባበር ያለውን በተለይ የደህንነትን ችግርና ሌሎችን ችግርም ደግሞ ለመፍታት የሚያስችል አቅም አላቸው። ዋናው እርስ በራሳቸው መተባበርና በተለይ ለኢትዮጵያ ምን አይነት ተስፋ ይሰጣል፣ እንደዚህ ሁልጊዜም የአፍሪካን መሪዎች በማወያየትና ይህንን በጣም ግዙፍ የሆነ ውይይትና በጣም ትልቅ ተስፋ የሚጠበቅበትን ይህንን ማወያየት በራሱ ይሄ ትልቅ ኩራት ነው ለኢትዮጵያ። ኢትዮጵያን እንግዲህ በተመለከተ አንደኛ የአፍሪካ ሌሎችም ደግሞ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተረስም ይገኛሉ። በአጠቃላይ ያለው ውይይት በጥሩ ሁኔታ እየተካሄደ እንደሆን እየተነገረ ነው ያለ። ዶክተር አብርሃም በቴክኒክ ምክንያት ይኸው ውይይቱ ሳይታደስ ቀርቷል። ክቡራትና ክቡራን ተመልካቾቻችን እስካሁን ድረስ አብራችሁን ስለነበራችሁ ወደፊትም ደግሞ በዩቲዩብ፣ በፌስቡክ እንዲሁም ደግሞ በራዲዮ በሳምንት 4 ቀን ያለንን ዝግጅት መከታተላችሁን እንቀጥሉ። አብራችሁን ስለነበራችሁ አመሰግናለሁ። መልካም ምሽት።